የመንግስት ኮሚዩኒኬሽን አገልግሎቱ በሰጠው መግለጫ ካለፈው ሳምንት ጀምሮ አሸባሪው የጁንታ ቡድን አለኝ የሚለውን ኃይል በማሰባሰብ በአፋርና በአማራ ክልሎች ባሉት ግንባሮች መጠነ ሰፊ ጥቃት መሰንዘሩን አስታውሷል። በዚህ ጥቃት በርካታ ንጹሃን ዜጎችን ገድሏል፣ ንብረት ዘርፏል፣ የአንድ ቤተሰብ አባላትን ጋዛር ከፍክፎ አቃጥሏል። በእነዚህ አካባቢዎች ሁሉም ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲገቱ አድርጓልም ብሏል። የተፈናቀሉ ወገኖች እርዳታ እንዳይደርሳቸውም አድርጓል። የሐሰት ፕሮፓጋንዳንም እንደ ዋነኛ መሳሪያ በመጠቀም ላይ እንደሚገኝ አስታውሷል። ጀግናው የመከላከያ ሰራዊታችን የአማራና አፋር ክልል ኃይልና ሚሊሻዎች በመንጋ የመጣውን ጠላት ከአካባቢው ህዝብ ጋር በመሆን በሚያኮራ መልኩ እየመከቱት ይገኛሉ። በተለይ ዘራፊው ቡድን በውጫሌ፣ ተሁለደሬ፣ ወረባቦ፣ ደላንታና ጭፍራ ግንባሮች ጦርነት የከፈተ ቢሆንም የጸጥታ ኃይሉና የህብረተሰቡ የጋራ ጥምር ኃይል ይህንን ወራሪ ኃይልና ሰርጎ ገቦችን በጀግንነት እየመከተ ይገኛል። በሌሎች ግንባሮች ሽንፈትን እያስተናገደ የሚገኘው የጁንታ ቡድን ያለውን ኃይል ሁሉ አሰባስቦ ወደ ወሎ አምጥቷል። ይህ ደግሞ የመጨረሻ ጥረቱ ነው። ዓላማውም ህዝቡን ማስጨነቅና ማሸበር እንጂ ማሸነፍ አይደለም። ይህንን የሽብር ቡድኑን የጥፋት እንቅስቃሴ ለመመከት የደቡብ ወሎና የአፋር ህዝብ በተለይም ወጣቶች እያደረጉ ያሉት አኩሪ ተጋድሎ እጅግ የሚደነቅ ነው። ለጸጥታ ኃይሎች ደጀን ከመሆን ጀምሮም በየሸጦ የሚሽለኮለኩ የጠላት ኃይሎችን በመመከት በየአካባቢው ለስለላ የተሰማሩ ጸጉረ ልውጦችንና ሰርጎ ገቦችን ተከታትሎ በመያዝ ታሪክ የማይዘነጋው ተጋድሎን እየፈጸሙ ይገኛሉ። ጠላት ይህንን የህዝብ አኩሪ ተጋድሎ ጥላሸት የሚቀቡ አፍራሽና ሐሰተኛ ፕሮፓጋንዳዎችን እየነዛ ነጻ አካባቢዎችን እንደተያዙ በማስመሰልም ህዝብን ለማሸበር ከፍተኛ ጥረት እያደረገ ይገኛል። ህብረተሰቡም በዚህ በጠላት አፍራሽ ፕሮፓጋንዳ ሳይረበሽ የተጀመረውን ሀገር የማስቀጠል ተጋድሎ በተደራጀ ንቅናቄ መመከት፣ አካባቢና ቀየውንም ነክቶ መጠበቅ ይኖርበታል። ከጦርነት አካባቢ ውጭ ያሉ ልዩ ልዩ የህብረተሰብ ክፍሎችም ለዚህ ታሪካዊ ተጋድሎ አጋርነታቸውንና ደጀንነታቸውን እንደ እስከ ዛሬ ሁሉ እንዲያረጋግጡ መንግስት ጥሪውን ያቀርባል። ከመደበኛ የጦርነት አካሄድ በተቃራኒ የመጣብንን ኃይል ማንበርከክ የሚቻለው የተደራጀ ህዝባዊ ንቅናቄ በመፍጠር ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ኮሚዩኒኬሽን አገልግሎት